ምን ስልችት እንዳለኝ ታውቃለህ? ምንም ተናጣጥኝ ማለት? እና ሌላ ምን ሊሆን ይችላል? አንቺ ታላቅሽ እኮ ነኝ። አብረሽው ልኩያሽ መሰልኩሽ አይደል? ኧረ እባክህ እንዲህ ሳይው ጋር ምንም ላይፍ ያላየክ ነው እኮ የምትመስለው። በእኛ ጊዜማ ትምህርትን ወደን ፈቅደን ነበር የተማርነው አይደል? ለማያውቁ በይበይ፣ አሁን ጨዋታው አልቋል። ትሪስ ትሪስ ኳትሪስ። አንተ ሰዓቱ እንዴት ነው የሚሮጠው? በቃ ነው የተኛ። አንዳንድ መረጃ ጨዋታ ማስፈልግ ና የተጫዎች ተረፈር ማሽ ነው ቆንጆ ነች። እሱ እንዳለ ሆኖ ልጅቷ በማደጎ ነው ያደገችው። እዚህ ቤተሰብ የላት። ማደጎ ተዘግቷል። አሁን ተከራይታ ነው የምትኖረው። ብታያት እንዴት እንደምታሳዝን። ለምን እንደሆነ አላውቅም፣ እንደዚህ አይነት ሰው በጣም ነው እንጂ ተኔ የሚበላው ታውቂያለሽ? አዎ፣ ምስቀርበው ሰው ስለሌለ አሁን ከኔ ጋር ተቀራርባለች። ደስ ሲል። ከዚህ በኋላ ከእሷ ጋር ነው ወደ ትምህርት ቤት የምንሄደው። በጣም ጥሩ አድርገሻል። እንደውም አሁን ትመጣለች። ቆይ አስታውቃለሁ። አይ ቃልዬ፣ ኧረ ሌላ ጊዜ ይሻላል። ውይ እንደውም ያጫት መጣች። እንዴት ነሽ? ቁጭ በይ እንሂዳ። ሚኪ ይባላል ወንድሜ ነው፣ ተዋውቂ። ሚኪያስ ቤዛ። በል እንግዲህ ቃልዬ፣ እናንተ ተጫወቱ። እኔ ልሂድ፣ በጣም ቸኩላለሁ፣ ስራ አለብኝ። ትንሽ አቆይ። አይ ልሂድ ቃልዬ። ነቀሽ። ሰላም ተግርም። በምን አደሩ ባልደረበይ? ምን እባክህ አዲስ አበባ መንገድ እያወቅኸው ትጠይቀኛለህ? እኔም እራሱ እኮ አንድም ይሄ ስራ እንዲያስጠላኝ አድርገው እኮ ነው። ወይ ደግሞ ተሸፋፍኝ ጥንቆላ ምናምን ነገር ልጀምር እንዴ? አንተ እሱ ነገር በዚህ ጊዜ በጣም ያዋጣል ሲባል ሰምቻለሁ። እና ታዲያ እንዴት ነው ባልደረበይ አትሆንም? በል በል ሰውዬ፣ እዛው ራስህን ቻል። እሺ እሺ፣ ቢያንስ ማስተፋቀር አታዘኝ? አትዘኝ። ዛሬ በግራ ጎን እንዴት ተነሳው? አይ ግን ቁም ነገር እንደዚህ የምታቆሶ ምናምን ካለ እኔ ጋር እንደዚህ አይነት ስራ የሚፈልግ ሰው አለ፣ በመድኃኒት መልኩ አድርጎ የሚሰጥ ምናምን። በል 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 ሰኝ፣ አንተ የምታወራው ነገር አታውቅም። በራስህ እኮ ነው ስለ ስራ ፈጠራ ወርተ ጊዜ ባንሰጠው ደስ ይለኛል። ነገን ጀምሯ ይቻላል። ጠዋት ቤት ነኝና እንሰራለን ነው። አይ እኔ አከራይሽን አልችለውም፣ እኛ ቤት እንሰራዋለን። ወንድምሽ አይደብረውም? አረ ምን ችግር አለው? ሲጀመር ስራ ነው የሚውለው። እንደዛ ከሆነ ጥሩ። ቃል ግን ታድለሽ እኮ ያ ወንድም አለሽ። ያው እንግዲህ ምን ያደርጋል፣ ሲያቃጥሉሽ መከራ ናቸው። እባክሽ እሱም ስትታደይ ነው። አሁን ቶሎ ቶሎ እንሂድ፣ ደክሞኛል፣ ማረፍ ፈልጋለሁ። ታድለሽ ለአንድ ራሱ ብቻ የምትጨነቂው ራበይ ምናምን ብሎ የሚጨቀጭቅሽ ወረኛ።
በፀሐዩ በርሷለው ማለት አንቺ ልጅ ነገር ተይስልሽም ቢያልሽ አበቃ እኔ ሌላ ነገር አላወራሁም ለማንኛውም ነገ በዛው ስለምንገባ ለክላስ የሚያስፈልግ ነገር ይዘሽ ነይ እሺ ችግር የለውም ሂጄ እመጣለሁ ግን ሰሞን ገንዘብ አንሶኛል ችግር የለውም እሺ የተወሰነ ነገር እኔ ጋር ስላለ አትጨናነቂ በቃሽ በይ አባሮ በቃሽ ሰላም ሁኚ ፍጥጥ ነገ አሳይመንት ስለምንሰራ የሚያስፈልግሽ ነገር በዚህሽ ነው ብየሽ ነው አረባክሽ አይ አሪፍ ውሎ አሪፍ ነበር ውሎ እግዚአብሔር ይመስገን አሪፍ ነበር ስራ እንዴት እየሆነልን ነው ያው ከሙላ ጎደል አሪፍ እየሄደ ነው ተመስገን ነው የሚባለው ያው ጓደኛስ ማ ጆ አረ ምን ይሆናል በራሱ አለ የሚኖር ሰውዬ እሱ ዘንድሮ የሚያዛዝጋለ ማ እሻን ሻርቱ ስለላ ወይ ስራ አላቅርብልህ አይ ክብድ ብሎኛል ጋሪ እኔ ምልሽ ግን ልጅቷ ብቻዋን ነው ተከራይታ ትኖራለች አልሽ? አዎ ለምን ጠየከኝ? አይ ያው የቤት ክራይ ማን ነው የሚከፍልላት ብዬ ነው ነው ወይስ ከትምህርቷ ጎን ለጎን ስራ ትሰራለች? ድርጅቱ ሲበተን መቋቋሚያ ገንዘብ ብለው የተወሰነ ሰጥቷቸው ነበር ቢሆንም ታሳዝናለች ታውቂያለሽ? በጣም እና ራስ ላቅርብ ወይስ ትታጠባለህ? አይ እባክሽ ክብድ ብሎኛል ትንሽ ልታጠብና ከዛ በላለሁ በቃ እሺ አንተ ሚኪ አትወጣም እንዴ? ረፍዷል እኮ ሚኪ ሚኪ ጂን ተከተል ያለሽ ምን ወስጭ አቆሪ ግሪ በእናትህ ሚኪ ግባና ልበስ ሰዓት አታቃጥልብኝ ካልሆነ ትቺ ነው የሚሄደው እሱን እናያል አይምርሽ ያቺ ጓደኛሽ ትመጣለች እንዴ? አዎ ለምን ፈለካት? አይ ፈልጋት ሲሆን እንዲሁ ለማወቅ ነው አይመስለኝም አንተ ልጅማ ስለሷ መጠየቅ አብስተሃል በሰላም ነው? አይዮ አንቺን የሚያስጨንቅሽ ነገር ሁሉ እኔ ያስጨንቀኛል ብዬ ነው አይመስለኝም እቺ ልጅ ነው በቃ ቆይ እሺ ምን ይደረግ መጥ ወረኛ ሰሞኑንም የሆነ ያዘሽ ማይረሽ ሰዋል ጥጋብ ጥጋብ ብሎሻል በጣም ማጥቴ መሰለኝ ማጥቴ መሰለኝ ነው ወይስ ያቺ ጓደኛሽ ከወንድምሽ ጋር ተጣይና ነብይት ነው ያለሽ ብላሻለች እንዴ ሰውዬ ያለሷ ሞሬ የለህም እንዴ ጓደኛዬን ፍታት እንጂ ደሙ ምንም ከምን አገናኘሽ እስ እኮ ነው በእናትሽ አልፈለት ቀሪ በቃ በልልሽቻው አዎ አክልክ በሱ ጊዜ እሱ ነው የሚያወጣው በቃ እንደሱ ሳይሻለቀ ለምን አሞክርም ታዲያ አንተ ቤት ከመጣ ከመጣ ገንዘብ ካለኝ ይበቃኛል እያልክ ነው አዎ አክ ለምን ከበዝቷት እንዳትጨናጨቂ አ ምን ሆነሃል ምንንኩ ምን ሰው ነው ሳትጠይቂ መልስክ እኮ ነው ምን ሆነሃል ሰውዬ ምንም አልንኩኝ ማልኩ አይደል አትጨቅጭቂ ዛሬ ማልክ አይደለም እኔ ምልግንጁ ወይ ባልደረበይ ፍቅር ሊዘይ ነው መሰለኝ ማ አንተ ማ ከማ ምን በቃ አንድ ልጅ አለች የማስበው ሁሉ ስለሷ ሆኗል በሷ ምክንያት ስራዬን ራሱ በስራት መስራት አልቻልኩም ባናት በቃ አንተ ችግረኛ ባክ ቀንዴን ሰፋት ብል አንተንም የሆነ ችግር አለብህ የሰው ኑሮ ዝም ብለህ ታስጨዋል አይ ግን የምርጆይ አንድ ሲስተር ጓደኛ አለች ታውቃለህ የሆነ የሚስብ ነገር አላት
ግን እንዴት አድርገ እጅ እንደማስገባት አላቀ ባከለሱ መፍታ ይጣፋ መቼም ጥንቆላ መስተፋቅር ምናምን ልትለኝ አይደለማ አይ እሱማ አንብ ካለሽ ብቻ ግን ማናት ባከስ እስኪ ስለሷ ትንሽ ንገሪ ባክ ገና ካውቆት ሁለት ቀን ገና ሁለት ቀን በልበል አንተ ከሰሙ በጣም ብዙ ታወራለህ በልከዛ ረዲ ከሰለሷ ምንም ነገር እንዳታወራ በቃ አንተም ስራ ስራ እኔም ወደ ግሩም ነው መሰሳት እንገናኛለን በቃ እንገናኛለን መሰሳት አሻባት ብዙ ይቀርሻል እንዴ አይጨርሻለሁ አንዱ ይሄ ብቻ ነው ያለው አይገርም ሰዓቱ እንዴት ይሮጣል ምኪ መምጫው ደረሰ ሲመስልኝ በብዙ አመት አትለይም አይደል? አዎ። ሁለት አመት ካራት ወር ታላቂ ነው። ደስ ትላላችሁ? አዎ ዝም ብዬ ቢሮ ደርሽ ይልምጣ ብሎ ነው። ብታይ ልብስ ራሱ ስራት አለበሰ። ቢዚም እንደሆነ አላቀም። ጎኔም በጣም እየወጋኝ ነው። ብርድ ይሆናል። ሰሞኑን በጣም ንፋስ በስቷል። ይሆናል ብቻ ነኝ ጫላቀለት። ማይስ ነው እንግዲህ እንዴት ዋላችሁ? አለን አለን። ምን ዛሬ በጊዜ በጠራራ ፀሐይ መጣ? ምን እባክሽ አንቺ ናፍቆት ቤት በኩል ያሰራኛል ብለሽ? ወጪ ስኔን ለማስቀናት መሆን አለበት። እንዴ ምን አስቀናሽ ቤዝ? እውነቱን ነው። ምንም የሚያስቀና ነገር የለም። አኔ መህትሽ እሱም ወንድምሽ ነው። አሁን ረቦኛል በእናትሽ ወሬ አታብዥ ይበላ ነገር ስጭንቀልኝ። አልሰራው አሳይመንት ራስ ገና ማለቁ ነው። እና ታዲያ ላንቺ ስለጨጓራ በሽተኛ ልሆንልሽ ነው? ለምን የሆነ ነገር ገፍተሽ አሰሪለትም? እኔም ጨርሻለሁ ይው በቃ። ረሃብ ጊዜ አይሰጥም። ቶሎ ስሪለት እና ስጭ። ጎሽ እንዲያልሽ ንገርልኝ እንጂ በእናትሽ። እሺ ለማንኛውም ነው ሸኝችሽ ልምጣ። አይ ራሴ ዳሉ ችግር የለም። ምኪ ወይ ሸኛት ትንሽ አሞኛል። አረ በቃ ችግር የለም። ነይ ተነሽ እስከ ውጭ ድረስ ነይ ትንሽ። በቃ ይሸኝሽ እሱ። እሺ እሺ መጣቀሪ ማት ወይ እንደኔ አይነቱ ራህቡን እንኳን መታገስ የማይችል ሰነፍ አለ አይደል? ብቻ ካመንክበት ሁሉ ነገር ቀላል። እሱማ ልክ ነሽ። ታዲያ የብቸኝነት ኑሮ እንዴት ይዞሻል? ምንም አይደል። ያው سنፈጠር ብቻችን አይደል የተፈጠርነው? ይለመዳል ሁሉም ነገር። ፋ ተፈላሰፍ ይለን። ብዙ ተፈላሰፍኩ እንዴ? አረ ገና መጀመርሽ። ለማንኛውም ብቻዬን እሄዳለሁ ተመለስ። ብቸኝሻሻለ? አይ በቃኝ እስከዚህ ድረስ። እሺ ቻው ሰላም። ምን እባክሽ ሆነ ጨዋታ እኮ ይዛ አሁን ተነስና ምግብን ብላ። እንዴ ተነሽና አብረን ብላ። እኔ አላሰኘኝም። እንዴ ምን ማለት ነው? እኔ አላሰኘኝም አንተ ዝም ብለህ ብላ። እኔ ምልሽ ቃልዬ ቤዛ ጓደኛ አላት እንዴ? እኔ ታዲያ ምን ሆነኝ? እባክሽ ያልኩሽ እንዳልገባሻትኝ። እኔ ምልሽ ቦይፍሬንድ አላት ወይ ነው? እባክሽ ወንድመቼም ነው ማታስጠጋ። አንተ ምን ይሁን እንደምስለውንከ ነው እንጂ አትቀርብህም ነበር። ወራባክሽ ታጭኛለሽ እኮ እኔም ይከፈልገኝ ማጣው አንድም ነገር ይል። ሰውዬ በልክ ሌላ ነገር ውስጥ እንዳስገባ። በየሆነ ሰራሽን ኢንፎርሜሽን ጂልሽ ልምጣና አብረን እንበላለን።
ሄሎ ሚኪያስ ነኝ ቤዛ የቃሉ እንደ አለሁልሽ ደህና ነሽ አዎ አይ ኧረ በሰላም ነው ደህና ነሽ ቤዛ እንዲሁ ለሰላምታ ነው የደወልኩት ምን አፈርተሽኝ? ሚኪ ምን ሆነ ነው አስደነገጥከኝ እኮ? ምን ማለት ነው እናስ? አገርተሽኝ? ምን ሆነ አልተረጋጋ እንጂ? ምን አታጭቅኝ? ምን አፈርተሽኝ? ሚኪ የተፈጠረ ችግር አለ እንዴ? የለም እሱ አንቺ ነው የሚለከትሽ። አፈርተሽኝ? የተመረቁት ልጅስን ዘላዘዩዎች በእኔ አታሳቢ እንኳን ተዘላዘል ደግ አደረኩኝ አንተ ልጅ ግን ከቀን ወደ ቀን ባህሪ እየተቀየረ ነው በሰላም ነው እኔ ምንም ሆነልኝም ቃል ብቻ ነጫ እኔ ምንም ደግሞ ዛሬ ክላስ የለሽም እንዴ እንዲሁኝ እያየኸኝ እንዴት ትጠይቀኛለህ በእኔ አታሳቢ በቃ ዛሬ ነው ረፍት አድርጊ ሰላም ነው ሄሎ ቃል በይዝ እንዴት አደርሽ? ደህና ነኝ ምን አረፈርሽ? እየጠበኩሽ እኮ ነው። አሞኛል እባክሽ። ጠዋት ደውላለሁ ብዬ ረሳሁት። አጠብቂኝ። ምን አመመሽ? ብርድ ነው መሰለኝ ወገቤን ያንቀጠቅጠኛል። ብቻ ታይ እስቲ። በቃ ከክላስ መልስ እመጣለሁ። እሺ ውዴ። በዛው ላስተማሪውም ንገሪልኝ። ችግር የለውም እነግራለሁ። ደህና ወይ? እሺ ፈጣሪ ማርሽ። እና ጆይ ስራ እንዴት ነው እንደምትፈልገው ይሄድልህ ነው? አዎ እባክህ ትንሽ ግን እዚህ ያስጨንቀኝ ነገር አለ። ምን ስራውን ታወዛብኛል? አባ ሰዎች የላኩልን ሰነዶች እስካሁን ድረስ አላለቀም። ለሚገባ እየሰጣ አዎ በአሁኑ ዙር ብዙ ነው የተላከው ፋይል ይመስለኛል አይደል? በጣም ብዙ ፋይል ነው እየተላከልን ያለው። ስራ በጣም በዝቶብናል። ችግር የለውም ያው ተጋግዘን እንሰራለን። ልክ ነው። ግን ያው ሁሉም ሰው እንዳንተ ባለ ነው። እንዳንተ ቀልጣፋ ሰው ይበዛ ኖሮ ጥሩ ነበር። አይ ተጋግዘን እንሰራለን እኔም ስራዎችን ልጨርስና ችግር የለም። ልክ ነው። ተጋግዘን ካልሰራን በስተቀር ይሄን ሁሉ ስራ መወጣት አንችልም። በጣም ብዙ ስራ ነው የተላከልን። ምን አነ ይፈሰስከው ሚኪ? እኔ ምን ልጅ ወይ አንተ መጥተህ ሴት ልጅ ፊትነስ ታታቃለች? ሊያውም ብዙ ጊዜ ነው አንዷ እንደውም ግድላት ነበርልኝ። ለእኛ ሷ አለመሆን ይጠቀመኝ እንጂ አንዷ በጣም እየተፈታተነች ከመታሰብ በላይ የገፋች ነው ያለችው። ተረጋጋ። ምናልባት ይበልጥ ስለሷ እንድታስብ ላይሆን አለውን ነገር ያርገች ያለችው። ለማንኛውም ግን ስለሷ ለማወቅ ሞክር። እኔ ምንም ማወቅ የምፈልገው ነገር የለም ከዚህ በላይ። እሺ በላይ ሚኪ። እኔ እንኳን በጣም ወዳት ልጅ የገዛ ጓደኛዬና ግብታ ምንም ያልኩት ነገር የለም። እንደውም አንተ ድላለህኩ። እንዴ? የምርህ ነው? አዎ። ታዲያ ከኔ በላይ ሴት ልጅ ለመጥላት የተሻለ ምክንያት ያለው ሰው አለ ብለህ ታስባለህ እንዴ? አንተስ በዛ በጣም ከባድ ነው አንተ ደግሞ። ሚገርም ማለት ነው። ስተፋቀር ራስ እንኳን ስርጭ ይባል ነበር። በስመ አብ ወወልድ ወመንፈስ ቅዱስ። አንተ ምን ሆነህ ነው እንደዚህ ነገር የምታደርገው? አመነኝ ለመፍረድ አትቸኩል። የምትወደውን ሰው ስታጣ አንተም በኔ ቦታ ብትሆን የምታደርገው ነገር እንጃ ብቻ። ለማንኛውም እሱን ተወና እስኪ አሁን ይጀምራል ነው ስራን ጨርሶ ተወው። በጣም ብዙ ስራ ስለሆነ ይታዘዘል እንጂ እንጨርሳችሁ። በቃ እንደዛም ከሆነ እስከ አንተም ስራ ምን ይባልና አንዳንድ ማድረጋቸው ነገሮች አሉ ቢሆን እሱ ይጀምራል። በቃ እሱ ይጀምራል። እሺ ወደ ኋላ አይደለም። እሺ እሺ ሃይ ሚኪ ወይ ቤዛ እንዴት ነሽ? ሰላም ነው? እንዴት ነሽ?
መልሼ እደውላለሁ ብዬ ሳልደውል ምንም አይደለም። የሆነ ማውራት አልተመቸሽም ነበር መሰለኝ። አይ እንደዛ ሳይሆን ያነበብኩ ነበር። መልሼ እደውላለሁ ብዬ እንቅልፍ ወሰደኝና በዛው ተኛ። አይ ካልሰማሽ እንጃ ቃልዬን ትንሽ አሟት ሆስፒታል እንድንወስዳት ወደ አንቺ ጋር እየመጣው ነበር። በዛም አንድ ማውራሽ ጉዳይ ነበር። እኔም ለዛ ነበር አመጣጤ። በቃ እንደዛ ከሆነ እናውራለን ችግር የለውም። ይቻላል። እኔ የምለው ግን ቤዛ እስከ መቼ ነው ለብቻሽ መኖር ያስብሽ? ምን ማለት ነው? ያው ፈጣሪ እስከፈቀደልኝ ነው። አይ ቤዛ እንደዛ ማለት ፈልጌ ሳይሆን ያው ከድርጅት የተሰጠሽ ገንዘብ ማለቀው አይቀርም። የቤት ኪራይ ደግሞ በዚህ ጊዜ ምን ያህል እንደተወደደ እናውቃለን። ታዲያ ምን አማራጭ አለ ብለህ ነው? ግን መዳፈር ካልሆንብኝ ቤዛ እኛ ቤት መተሽ መኖር ትችያለሽ። ያው እንደምታውቂው እኔና ቃል ብቻችንን ነው የምንኖረው። ሶ አንቺም ከቃል ጋር ብዙ ነገሮችን ሼር ታደርጋለሽ። ውይ ይቅርታ፣ ችግር ልሆንባቸው አልፈልግም። ስለ መልካም ሀሳብ ግን አመሰግናለሁ። እባክሽ ቤዝ፣ ይህን መቀበል ሊከብድሽ ይችላል፣ ግን ራስሽን በቃ እንደ ቤተሰብ። ሌላ የሚያስፈልገኝ ነገር ካለ ጠይቃቸዋለሁ። አመሰግናለሁ። አንቺ ደረቅ ነገር ነሽ። በይ ግቢ። በሉ እንግዲህ እናንተ ያው ሰው ከማማት ሌላ መቼም ምንም ስራ የላችሁ። እኔ ውስጥ ገብቼ አረፍ ልበላ። አሁን ደህና ነሽ? ትኩስ ነገር እየወሰድሽበት ነው? አዎ አሁን በጣም ደህና ነኝ። ለሊት ላይ ነበር ክብድ ያለኝ። ክላስ ምን አዲስ ነገር አለ? ምንም፣ ያው ጉትት እያለ አስተማረን ከዛ ወጣ። አቴንዳንስ አልነበረ? አዎ አልነበረም። ከዚህ በኋላ ብቻዬን ክላስ አልገባም። ዛሬ ቀርተሽብኝ በቃ ክላሱ ሊበላኝ አልኩሽ። ይህን ያህል ከደበረሽማ ሁለተኛ አልቀር። የምር እንዴት እንደሚጨንቅ ግን ያልገባኝ። ከሚኪ ጋር ተገናኝታችሁ ነው? አረ እዚህ በር ላይ ተገናኝተን ነው። አይ ጥሩ አረጋች። ለማንኛውም በቃ ግዴታ መሄድ አለብኝ። ላይሽ ብዬ ነው የመጣሁት። እስቲ ለዛሬ እንኳን እዚህ ዳሪ። እኔም ስላመመኝ አጠገቤ ትሆኛለሽ። አይ አሁን መሄድ አለብኝ። አከራዮች ዛሬ ግዴታ እንፈልግሻለን ስላሉ ላይሽ ብዬ ነው የመጣሁት። ገና እንደመጣሽ ልትሄጂ? በቃ እንደመጣሽ ራሱ ይመልስሻል። ደግሞታ በቃ ራሴ ሄዳለሁ። ቆይ ዝም በይ አንተ። ሚኪ ሚኪ! ወይ ና እንዳመጣት መልሳት። ምን ትዕዛዝ ነው? ነው ና እና ሸኛት። ለአንቺ ብዬ ሳይሆን ለቤት ብዬ ሸኛታል። ና እሺ ሸኛት። አከራዮቼ ካዩ ሌላ ነገር። እግዚአብሔር ከፈቀደ ምናልባት አንድ ቀን ግዴታ ይሆናል። ማለት አልገባኝም። ምን ሆኖ ግዴታ ይሆናል? አንቺ ከፈቀድሽልኝና እሺ ካልሽኝ አንቺን መንከባከብ ግዴታ እንዲሆን ነው የምፈልገው። ሚኪ በጣም ይቅርታ፣ እኔ እንዲህ አይነት ነገር ውስጥ መግባት አልፈልግም። እኔን ከጭንቅላት አውጣኝ። ለምን? እኔ ተሸንፌ ስለጠየቅኩሽ ነው? ምክንያቱም ለመማር ብዬ ነው እዚህ ያለሁት። ሌላ ውስጥ መግባት አልፈልግም። ሰሞኑን በጣም ደስተኛ ነው ምክንያቱም አንቺን ስላገኘሁሽ። እባክህ እኔ መቼም አንተ መሆን ስለማልችል ተወኝ። በቃ አልችልም። በቃ ተወኝ አልኩ አይደል? እንዴ ምን ሆነ ነው በዚህ በጣት አልተኛም እንዴ? አረ ምንም። የት ልትሄጂ ነው በዚህ ጠዋት? ቤት ፈልግሻለሁ ብላኝ እሷ ላገኘት እየወጣሁ። ምን ምን ልትነግርሽ? ምን ልታወሩ ማለት? የት ልትሄዱ ነው የተቀጣጠራችሁት? አረ የሆነ ዕቃ አጋዥኝ ብላኝ እሱን ላጋዛት እየወጣሁ ነው። እንደዛ ከሆነ ጥሩ አሪፍ ነው። አጋዣት። በቃ እሺ መጣሁ። እሺ
ዛሬ ክላስ የለም ስለተባለ አብረልን ሁላ ደበረህ እንዴ? አይ አረ አልደበረኝ። በቃ ስጨርሱ ደውልኝ። በቃ እሺ ራስ ምልስራል። የፈለግሽው ስሪኝ ችግር የለው። በቃ እሺ። ከዛ ስትሸሽኝ ታውቃለህ የተጸየፈችኝ ያክል ነው። ወንድነቴ ገንፍሎ መጡ። ነገሩማ በጣም የሚያናድድ ነገር ነው። እንዴት አድርጌ ራሴ እንደማደርጋት አላውቅም። ይህን ሰሞን ማስበው ብቻ እሷን ሆኗል። እና ምን ተሻለ? ምን እናደርግ? ግራም ያጋባ ነገር እኮ ነው። አላውቅም፣ ብቻ የሆነ ነገር ማድረግ አለ። ግን ይኸውልህ፣ ምንም ነገር ከማድረግ በፊት ተረጋግታስ ለመጨረሻ ጊዜ አንድ ጊዜ አውራታለሁ። ከዛ በኋላ ግን ልታገሳት አልችል። በቃ ቆይ፣ እኔ የምልህ ግን የራሷ የት ቢኖራትስ? ማለቴ ፍቅረኛ ምናምን። ፍቅረኛ? እሱ መጀመሪያ ነበር አመናገር ሲጀመር አንተ ራሱ መች ቀርባ ታውርታ አጣቃለህ ነው? በእናትህ ጆይ፣ በቃ ስለዚህ ነገር አናውራ። እኔ ከባወራው ቁጥር ጭራሽ እየተበሳጨሁ ነው። እሺ እሺ፣ አንተን ካስከፋማ መቅረት ይችላል። ኑጣ ምሳ እንብላ። እሺ ምሳ ወጥ። እኔ የምልሽ ቃል ካልደበረሽ አንድ ጥያቄ ልጠይቅሽ። ጠይቂ፣ ምንም ችግር የለውም። ስልኬን ለምንድን ነው ለወንድምሽ የሰጠሽው? ኧረ እኔ አልሰጠሁትም። አይ ደውሎልኝ ነበር። ስልኬን ደግሞ ከአንቺ ውጭ ሌላ ሰው አይሰጥም ብዬ ነው። ምናልባት አስቀምጬው አንስቶ ወስዶ ነው የሚሆነው። ግን ደውሎ ምን አለሽ? ታውቂያለሽ፣ እኔ በዚህ ሰዓት ምንም አልፈልግም። ተስፋ ሰጥቼው እንዲጎዳ አልፈልግም። አንቺን ከሰማሽ ተው በይው። እንዴ ልጅነጅን የሞገረ እንዳትይኝ ብቻ። አዎ እንደዛ ነገር ለነገር ውስጥ ከመቼ አንቺስ ብቻሽን ደግሞ አሪፍ ጥንድ እንደምትሆን ያስታውቅባቸዋል። ቃል አትቀልጂ በእናትሽ፣ ስለጨነቀኝ እኮ ነው የምነግርሽ። ችግር የለውም በቃ የሚደብርሽ ከሆነ እኔ አወራዋለሁ እንዳታስቢ። ስልክሽ ባላንስ አለው እንዴ? የለውም፣ ቅድም እሞላለሁ ብዬ ረሳሁት። በቃ ቤዚ፣ ሱቅ ደርሽ መጣ እንዳይደብርሽሽ። እንዴ ቤዝ፣ እስካሁን አለሽ እንዴ? ቃለ ሄዳ ነው ብቻሽን ትታሽ? አይ ካርድ ልግዛ ብላ ወጣ። እኔ የምልሽ ቆይ፣ ለምንድን ነው ቀና ብለሽ እንኳን በስርዓት ማታይ? አረ ያለው ሰው በጣም ነው የምትንቂ ነው ወይስ ራሴን ዝቅ አድርጌ የተሰማኝን ነገር ሁሉ ፊት ለፊት ስላሳየሁሽ ነው እንደዚህ የምትሆኝ? ሚኪ ምን ጀመርክ? እኔ እንደዛ አልወጣኝ። ሰውን ወደማይሆን ነገር ውስጥ አትክተሽ ቤዛ። ሲጀምር ወደድኩሽ እንጂ አፈቀርኩሽ አላልኩሽ። ኩራት ኩራት አይበልሽ፣ እኔንም እልህ ውስጥ አትክተሽ። እንደውም የቃል ወንድም ስለሆንክ ደብሮኝ ነው እንጂ ድጋሜ አይነን ላይ አልፈልግም። ይኸውልሽ ቤዛ፣ መጀመሪያ ተረጋጊ፣ ከዛ በኋላ ረጋ ብለሽ ለማውራት ሞክሪ። እሺ አንተ እስካሁን ጨረስኩ እንዴ? ነው ታንሽ ምን ነው? በቃ ጨርሻለሁ ጨርሻለሁ ጨርሻለሁ። አንተ ግን ይህን ነገር በማድረግ የሚቀየር ነገር አለ ብለህ ታስባለህ? አዎ ይኖራል እንጂ ይኖራል። እንደዛ ውሻ አድርጋኝም አግሬሰር ሳልጥላት አንድም ቀን የስራ እንቅልፍ አይወስደኝ። እንግዲህ በአንተ ውሳኔ ጣልቃ አልገባም። በለው በእናትህ ጨርስ። ምጣ ምጣ። እኔ የምልህ መድኃኒቱ እንዴት ነው የምሰጣት? ያው ከፈሳሽ ጋር ቀላቅለህ ነው የምሰጣት። ግን አደራ ሚኪ ተጠንቀቅ። ለሱ ችግር የለውም። አንቺ ግን መች ነው አልፎልሽ ቁመሽ የምትጠብቂኝ?
አንድ ቀን ያልፍልኛል። ይሄ ሚኪ እኮ ነው እንጂ ሊማ ቆየ ከጨረስኩኝ። ወሬኛ አንቺም ቢሆን ወሬ ካገኘሽ ወሬ ጥሎ መሄድ አይሆንልሽ። ባክሽ ስላንቺ ያወራ ነበር እንጂማ በዚህ ጣት ወሬ ምሰራልኛል ብለሽ ነው። ስለኔ ምን አወራሽ ደግሞ? ደብሮታል ባክሽ፣ እንዳስደበረሽ ነው የሚያስበው። ይቅርታ ልጅሽ ይፈልጋል። አረ ጣጣ የለውም። መጀመሪያ ምን ይሆነኝ ጥፋተኛ ቤት ድረስ መጥቼ ፊት ሰጥቼው ስለኔ እንዲያስብ ያደረኩት። እረፍ እንጂ ሲጀመር እኔን ብለሽ አይደለ እንዴ ቤት የመጣሽው? ለምን እንደዛ ታስቢያለሽ? ታዲያ የሁሉ ነገር ተፈጥሮ እንዴት አላስብ? እስኪ በቃ ታዩ፣ ዛሬ ቤት ነው የሚውለው። ይቅርታ ልጠይቅሽ ይፈልጋል። ለይቅርታ መጠየቂያ ምሳ እሰራለሁ ብሏል። አይ ጥሩ፣ እኔ መምጣት ስለማልችል ችግር የለውም ብላለች ብለሽ ንገሪልኝ። ቤቲ ደግሞ ለምን ድርቅት ያለሽ ቃል? ለምንድን ነው እኔን ማትረጂ? አንቺ እኮ ስላልገባሽ ነው። ቤዚ ደግሞ በሜድሽ እኮ ምንም የምታጩው ነገር የለም። ይቅርታ እያለሽ ልገፊው ነው ደግሞ? ሚኪ ለማንም እንደዚህ ዝቅ ብሏቸው አላውቅም። አንቺ ለወንድምሽ ወግነሽ እየተከራከርሽ ነው። ወንድምሽ ደግሞ እንዲደብረኝ ያደርገኛል። ለምንድን ነው ማትረጂ? ለእኔ እሱ መሆን አንቺ ያው ናችሁ። እንደዚህ በማሰብሽ በጣም አዝኛለሁ። በቃ አኮረፍሽ፣ እንደሱ ነው የሚሻለው። እና ያላሰብኩት የምታሳስብኝ እኮ አንቺ ነሽ። ፊትሽን አትጣዩ። እሺ በቃ እንሄዳለን፣ ግን አንቺ ስል ነው የሚሄደው። የምርብኝ አመሰግናለሁ። አንቺ ግን አታኮርፊ። ስታኮርፊ ምን እንደምትመስል ብታይ። አንቺ ነሽ አያናደርሽ። እኔ በቃ እሺ። እንዴት ነው ቃል፣ የሰራሁት ምግብ ይጣፍጣል አይደል? መቼስ እኔ ነኝ የሰራሁት አትለኝም አይደል? ከእኔ ሌላ ታዲያ ማን አለ እዚህ ቤት ውስጥ? ይህኔ እባክህ በጓሮ አስገብተህ ነው የሚሆነው። እኔ እንደዚህ አይነት ሙያ አይቼም አላውቅ። ቤት አንቺ መጣሽ ብሎ እኮ ነው አጉል ባለሙያ ሲሆን ወረኛ። ቆይ አንዴ የሆነ ነገር ረሳሁ፣ ይዤላችሁ ልምጣ። በጣም ይቅርታ፣ በዚህ ብርጭቆ ጁስ አይቀርም፣ ግን ምንም ማድረግ አልችልም። እንግዲህ ጠጡ። እስከ ዛሬ ተጎድቼ እንደነበር አሁን የታወቀ እንግዳ መጣ ተብሎ ሁላ እንክብካቤ። ወረኛ፣ ያው አንቺን ብዬ እንዳልሆነ ልቦናሽ ያውቀዋል አይደል? በይዘን በዚህ በዚህ አድርጌ ካልሆነ ይቅርታን የምትቀበለኝ አይነት አይደለችም። እኔም ላኩርፍ እንዴ? ቤዝ፣ በቃ እንግዲህ በማወቅም ባለማወቅም ላጠፋት ለሁሉም ነገር ይቅርታ። እሺ፣ ችግር የለውም፣ ይቅርታ አድርጌልሃለሁ። እሺ፣ በጣም አመሰግናለሁ። እውነት በጣም አመሰግናለሁ። ግን ጁስ በዚህ ብርጭቆ አይጠጣም። ወንድሜ ስለሆን ግን ጠጣለሁ ካለ። እሺ፣ ቆይ አንዱ የሆነ ነገር ላምጣላችሁ። ጠጡ። እሺ፣ በዚህ አንቺም በደንብ ጠጪ። እሺ። አይዞሽ፣ በቃ ሶፍት ልስጥሽ። ተይው፣ ቆይ ተይው፣ ስትወጪ ይጠረጋል። በቃ ይሄን ጠጪ። እኔ ጁስ አልወድም። ኧረ ሌላ ይቀዳልኛል። አይ ጠጪው። ደግሞ እኮ ጉሮሬን እየከረከረኝ መጠጣ እየፈለኩት ነው። እንዴት ነው ቤዝ፣ ጁሱ ተመችሻል እንዴ? ደግሞ ምንድን ነው ከነ ብርጭቆ ነው እንደጠጣሽ? እኔ እኮ ብዙም ጁስ አልወድም። ማለት እና ማን ጠጣው ጁሱ? የቃል እየተደፋባት እና ሰጠዋት። ጠጣችሁ እና ቃል እየነሽ ተጠጣችሁ ጁስን? አዎ፣ በኢየሱስ ስም ሙሉ ጁስን እሷ ነች ተጠጣችሁ። ምን ሆና?
كفات زرنا يمرتو يمتودون نغر هلو ياساتتال يهيدن ويملك همشان يتنى يمسالة نغر إلا تنكول ملسو راسو قدوس قالون دميلو قرار لمتاك أن ينسط أو نميلو لازي بميلو مسارت هلو مزق قبلو ما نور بيشل مدر مني حال كفات يتقداشتوهن نبار قاليين مادال بالچلنكوان كغوني هنا بانورات بتقام نبار دستن يامهونو مدهاني تسولة كبيرات كسو غار لما نوري مياس جلوني تالي عرل مياه لچو زاريو ده هكي من ناتاكو عمي متقبابت كانو اني مياه فردقات اروين زارينو لزانو كفات زاري مرتم يملو